ዶክተር አምባቸው መኮንን የድርጅታችን አዲፓ ስራ አስፈጻሚ ነው የነበረው ጓድ ምግባሩን በተመሳሳይ መንገድ ስለሆነም ሁለቱንም መተካት አለብን ብለን ስላመንን ሰፊ ውይይትና ትግል ካደረግን በኋላ በሁለቱ ጓዶቻችን ላይ ሌሎች ሁለት ጓዶች ተክተናል። የመጀመሪያው ጓድ ተመስገን ጥሩነህ ነው። ጓድ ተመስገን ጥሩነህ ካሁን በፊት የአዲፓ ማዕከላዊ ኮሚቴ ጽህፈት ቤት የአዲፓ ማዕከላዊ ኮሚቴ አባል የነበረ ግን የስራ አስፈጻሚው አባል አልነበረም። አሁን ጓድ ተመስገን ጥሩነህ የተሰው ጓዶቻችንን በመተካት በኩል ከፍተኛ ሚና ይኖረዋል ብለን በማመን እሱን የስራ አስፈጻሚ አባል አድርገናል። ሁለተኛ ጓድ አገኘሁ ተሻገር ነው ያየነው። ጓድ አገኘሁ ተሻገርም በክልል ውስጥ በተለያዩ ኃላፊነቶች ሲሰራ የቆየ ከመሆኑ አኳያ ለአዲፓ ስራ አስፈጻሚ ኮሚቴ ይመጥናል ብለን መርጠናል። ቀጥሎ ያለው የኢህአዴግ ስራ አስፈጻሚ ነው። እንግዲህ እንደሚታወቀው ሁሉ የኢህአዴግ ስራ አስፈጻሚ በቀጥታ ከአዲፓ ስራ አስፈጻሚ ነው የሚመረጠው። ስለሆነም እነዚህን ሁለት ጓዶች ካስገባን በኋላ ወደ ኢህአዴግ ስራ አስፈጻሚነት እነማን እናምጣቸው የሚለውንም እንደዚሁ ተነጋግረናል። በተመሳሳይ መንገድ የኢህአዴግ ስራ አስፈጻሚ አባል እንዲሆኑ የመረጥናቸው ጓድ ተመስገን ጥሩነህንና ጓድ አገኘሁ ተሻገርን ነው። ሌላው ያየነው የድርጅታችን ምክትል ሊቀመንበር የማሟላት ስራ ነው የሰራ ነው። ሁላችንም እንደምናውቀው ጓድ ዶክተር አምባቸው መኮንን የክልላችን ርዕሰ መስተዳድር እና የድርጅታችን የአማራ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር ነው የነበረው። ስለሆነም ይሄንንም ጉድለት መሙላት ስለሚገባን ለዚህ ጉድለት በቤቱ በማዕከላዊ ኮሚቴው የሐሳብ ትግል ተደርጎ ይመጥናል ብለን በዚህ ቦታ ላይ እንዲገባ የተደረገው ጓድ ዮሐንስ ቦያለው ነው። ጓድ ዮሐንስ ቦያለው የድርጅታችን የአማራ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ ነው። በተመሳሳይ የድርጅታችን ምክትል ሊቀመንበር ሆኖ እንዲያገለግል ማዕከላዊ ኮሚቴውም ስራ አስፈጻሚውም በጋራ የወሰኑት ጉዳይ ነው። ሶስተኛውና